Hey guys, ታጀው ጸጋ ነኝ ከሪለርን ዩቲዩብ ቻናል። በዚህ ቻናል ላይ የተለያዩ ኮምፒውተር ሳይንስ ኤንድ ሪሌትድ የሆኑ ኮርሶችን በማዘጋጀት በአማርኛና በእንግሊዝኛ የሚያቀርብላችሁ ይሆናል። ስለዚህ ቻናሉን ሳብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ለጓደኞቻችሁ ሼር በማድረግ እንዲማሩ ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬውን ቶፒካችን እንጀምራለን ማለት ነው። እንዴት ናችሁ? ዛሬ ደግሞ የባለፉ ቪዲዮ ላይ እንዳየነው there are three common types of routings are there. So the first one default routing, the second one static routing, and the third one is what dynamic routing ናቸው ማለት ነው። ሶ ስለ ዳይናሚክ እና ስለ ስታቲክ አይተናል የባለፈው ቪዲዮ ላይ ተመልሳችሁ ማየት ትችላላችሁ። ወር ደግሞ ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋለሁ። ስለነሱ ብታይ ሞር ዲፈረንሱን ለማወቅ ይረዳችኋል ማለት ነው። ሪኮመንድ አረጋችኋለሁ ተመልሳችሁ እዩት። today we'll discuss about dynamic routing ማለት ነው። what does mean dynamic routing? The difference between the dynamic routing and other two routing methods. የሚለውን ምናይ ይሆናል ማለት ነው in this video. Okay, let's start the definition. Dynamic routing is a technique in which a router learns about routing information by sending advertisement without any administrator help ማለት ነው። እዚህ ጋር የስታቲክ እና የዳይናሚክ የስፔሻል የስታቲክ አይታችሁ ከሆነ ቤስት ፓዙን ቹዝ የሚያደርገው ማለት አድሚኒስትሬተሩ ነበረ ማለት ነው። እያንዳንዱ መደረግ አለበት ማኑዋሊ ሴት መደረግ አለበት ወይ ደግሞ ኮንፊገር መደረግ አለበት ማለት ነው። the case of static routing ማለት but in the case of dynamic routing no need to configure ማኑዋሊ ማለት ነው። ምን እንደሚያደርገው ማለት ነው ራውቲንጉን ወይ ደግሞ ቤስ ፓዙን ለርን የሚያደርገው ባይ ሴንዲንግ አድቨርታይዝመንት ኮኔክትድ ለሆኑት ራውተሮች ወይ ደግሞ ኮኔክትድ ለሆኑት ኖዶች ምን ያደርጋል? አድቨርታይዝመንት ይልካል። በዛ መሰረት ምን ያደርጋል? የነሱን ራውቲንግ ኢንፎርሜሽን ማወቅ ይችላል ማለት አድቨርታይዝመንት አውቶማቲካሊ ለኔበሮቹ ሲልክ ምን ያደርጋል? እነሱ ደግሞ ሪፕላይ ይልኩለታል። በዛ መሰረት ምን ይኖራል ማለት ነው። አሁን ደግሞ እያንዳንዳቸው ለርን ያደርጋሉ ማለት ነው አባውት ዴር ራውቲንግ ኢንፎርሜሽን። ለርን ካደረገ የራውቲንግ ኢንፎርሜሽኑ ራውቲንግ ቴብል ላይ ሴት ይደረጋል። በዛ መሰረት ቤስት ፓዙን ቹዝ ማድረግ ይችላል ዳይናሚካሊ ማለት ነው። ኖ ኒድ ቱ ኮንፊገር ማኑዋሊ ኢን ዲስ ኬዝ ኦር ዊዛውት ኤኒ አድሚኒስትሬተር configuration, so we can set or we can choose the best route ማለት in the case of dynamic routing ማለት ስታቲክ እና ዳይናሚክ የሚለየው ስታቲክ ከሆነ ማኑዋሊ ነው ሴት የሚደረገው ቤስት ፓዙን ቹዝ የምናደርገው አድሚኑ ነው። but in this case አውቶማቲካሊ ምን ያደርጋል ማለት ነው በራሱ ቹዝ ያደርጋል ማለት in the case of dynamic routing። ልዩነታቸው እዚህ ጋር ነው ማለት ነው። okay, so the router choose the best route automatically ምክንያቱም by sending advertisements ለሌሎቹ ኢንፎርሜሽን ጋዘር ያደርጋው ደግሞ የሌሎችን ኢንፎርሜሽን የራሱ ራውቲንግ ኢንፎርሜሽን ላይ ለርን አድርጎ ሴት ያደርጋል። በዛ መሰረት ቤስት ራውቱን ቹዝ ያደርጋል አውቶማቲካሊ ዊዛውት ኤኒ ሄልፕ ማለት ነው። ዊዛውት ኤኒ አድሚኒስትሬተር ሄልፕ ማለት ነው። ኦኬ ዛን ዘራ ኖ ኒድ ቱ ናው ዴስቲኔሽን ኔትወርክ አይዲ ማለት ነው። ስለዚህ ጋር እንደ ኬዝ ኦፍ ስታቲክ ምን ያስፈልጋል? የዴስቲኔሽኑን አይፒ ኦር ኔትወርክ አይዲ ሜንሽን ማድረግ ነበረብን። በት ኢን ዲስ ኬዝ ምንም አይነት ዴስቲኔሽን አይፒ ሴት አናረግም ማለት ነው። በራሱ ነው አውቶማቲካሊ አድቨርታይዝመንት ከላከ በኋላ በዛ መሰረት ኢንፎርሜሽን ጋዘር ያደርጋለን። ከዛም በኋላ ቤስት ራውቱን ቹዝ አድርጎ በራሱ ዴስቲኔሽኑ ጋር ይሄዳል እንጂ እዚህ ጋር ዴስቲኔሽን ኔትወርክ አይዲውን ሜንሽን ማድረግ አይጠበቅብንም እንደ ኬዝ ኦፍ ዳይናሚክ ራውቲንግ ማለት ምንም ስለ ዴስቲኔሽኑ አንጨነቅም። ነገር ግን ይሄ የመጀመሪያው ራውተር ወይ ደግሞ የኛ የምንጠቀምበት ራውተር ለኔበር ራውተሮች ወይ ደግሞ ኮኔክትድ ለሆኑ ከሱ ጋር ይልካል አድቨርታይዝመንት ይልካል። ዳን ሌሎችም እንደዛ ያደርጉ አድቨርታይዝመንት በመላክ ስለ እያንዳንዱ ኢንፎርሜሽን ማወቅ ይችላሉ ማለት ነው። another one, if we have network updates then they change routes automatically ማለት ነው።
ራውቱን ፎር ኤግዛምፕል አንዱ ፓዝ ላይ ኔትወርክ ቼንጅ ቢያደርግ ወይ ደግሞ ፌል ቢያደርግብን ኢፍ ስፔሻሊ ኢፍ ዊ ሃቭ መልቲፕል ፓዝስ ደን አውቶማቲካሊ ምን ያደርጋል ማለት ነው? ፓዙን ይቀይራል ማለት ነው። ዊዛውት ኤኒ ኮንፊግሬሽን ማለት ነው። ዊዛውት ኤኒ ኮንፊግሬሽን ኢፍ ዜር ኢዝ ኔትወርክ ፌለርስ ኦር ቼንጅስ ደን ደ ራውት አውቶማቲካሊ ቹዝን ባይ ደ ራውተር ማለት ሶ ኦር ራውቱ ምን ያደርጋል ማለት ነው? ፓዙን ይቀይራል ማለት ነው። In this context ማለት ነው። For example, as we have seen from this topology, simple topology, so we have three paths. For example, from this is our source and this will be our destination. So for example, እዚህ ሶርስ ጋር ለመድረስ ቤት መሄድ እንችላለን። In the case of static ምን ማድረግ እንችላለን? From A to B ሴት ማድረግ እንችላለን። From B to C ሴት ማድረግ እንችላለን። From C to D ሴት ማድረግ እንችላለን። So in this case we'll have four hop counts ማለት ነው። But ቤስት ፓዝ የትኛው ነው ማለት ነው? ይሄኛው ነው ማለት ፍሮም ኤ ቱ ዲ ማለት ነው። ዳይሬክትሊ በዚህኛው ፓዝ ማለት ነው። ሶ ቹዝ የሚያደርገው ይሄኛውን ነው ማለት ነው። ሶ እንዲስ ኮንቴክስት አውቶማቲካሊ ቹዝ የሚያደርገው የትኛውን ፓዝ ነው ማለት ነው? ይሄኛውን ፓዝ ቱን ማለት ነው። ይሄኛው ፓዝ ዋን ነው፣ ይሄኛው ፓዝ ቱ ነው፣ ይሄኛው ፓዝ ስሪ። ሶ ዲስ ዊል ቢ chosen by this router ማለት ነው። because in this context we have least paths or least hop counts ማለት ነው። we have this one and 2 ማለት ነው። we have two hop counts ማለት ነው። in this case for example ካያችሁት 1 2 3 4 5 ማለት ነው። 5 hop counts አለን። so always choose የሚደረገው least hop counts ነው ማለት ነው። least hop count choose ይደረጋል። so in this context for example ይሄኛው አሁን የኛ ቤስ ፓዝ የትኛው ነው? ፓዝ ቱ ነው ብለናል። ይሄኛው ፓዝ ቱ ፌል ቢያደርግ በየትኛው ይሄዳል ማለት ነው? ኔክስት ሊስት ሆፕ ካውንት ያለው የትኛው ነው? ይሄኛው ፓዝ ዋን ነው ማለት። ስለዚህ ኢን ዲስ ኬዝ ዊ ሃቭ ፎር ሆፕ ካውንትስ 1 2 3 4 ማለት ሶ ይሄኛው ኢን ኬዝ ይሄኛው ፌል ካደረገ ፓዝ ቱ ፓዝ ዋን አውቶማቲካሊ ቹዝ ይደረጋል ማለት ነው። ሶ ዊዛውት ኤኒ ኮንፊግሬሽን ማለት ነው። ዊዛውት ኤኒ ኮንፊግሬሽን ኢፍ the first path or the base path is fail, then the next path that has least hop count automatically chosen by this router ማለት ሶ ይሄኛው ራውተር ወይ ደግሞ ዴስቲኔሽን የሚመርጠው በዚህኛው ይሆናል። when this path has been failed ከሆነ ደግሞ ኔትወርክ ቼንጅ ሆኖ ወደኛው ዳውን ካደረገ ሶ ይሄኛው ፓዝ ቹዝ ይደረጋል። ኢን ኬዝ ይሄኛውም ዳውን ካደረገ ቤት ነው ማለት ነው ይሄኛው ይሆናል ፓዝ 3 ቹዝ ይደረጋል ማለት ሶ ዊዛውት ኤኒ ኮንፊግሬሽን ሶ አንዴ ብቻ ነው ሜንሽን የምናደርገው ፓዙን። ሶ የተለያዩ ሜተዶች አሉ ይሄ ዳይናሚክ ራውቲንግን አፕላይ የምናደርግበት። ዘ ፈርስት ዋን ሪፕ ነው። ደን ኦኤስፒኤፍ አለ፣ ኤአይጂአርፒ አለ፣ ኢንተርሚዲየት ስቴት ቱ ኢንተርሚዲየት አለ። ሶ በዛ መሰረት ብዙ አይነት ራውቲንግ ሜተዶች አሉ፣ ዳይናሚክ ራውቲንግ ሜተዶች። ሶ በእነሱ በመጠቀም ቤስት ፓዙን ቹዝ ማድረግ እንችላለን ማለት ነው። ሶ ኢን ዲስ ኮንቴክስት ኖ ኒድ ቱ ናው the destination network address, and also if we have network changes, then the change or the route automatically change without any configuration ማለት ነው። ዳን አዘሯን ምንድነው የምናየው ማለት ነው። አድቫንቴጁ ምንድነው? የዳይናሚክ ራውቲንግ አድቫንቴጁ ምንድነው የሚለው እናያለን ማለት ነው። ሶ አድቫንቴጁ ምንድነው? የመጀመሪያ አድቫንቴጅ it will reduce the workload of network administrator ማለት ሶ as we have seen the static routing ኔትወርክ አድሚኑ ምን ይሆናል ማለት ቢዚ ይሆናል። ምክንያቱም እያንዳንዱን ፓዝ መምረጥ ያለበት እሱ ነው። ብዙ ፓዝ ካለበት እያንዳንዱን ኔትወርክ ሁሉም ፓዞች ላይ ኮንፊገር ማድረግ አለበት ማለት ሶ in the case of static routing so the administrator will be busy ማለት ነው። so but in the case of this dynamic routing it will automatically reduce the workload of ኔትወርክ አድሚን ምክንያቱም ቤስ ፓዙን የሚመርጠው ራሱ ዲቫይሱ ነው ማለት ነው። ሶ አንዴ ብቻ ነው ኮንፊገር የምናደርገው። ከዛም በኋላ ምንም አይነት ቼንጅ ቢኖር እንኳን ምን ያደርግ ማለት ነው ቤስ ፓዙን መምረጥ ይችላል በራሱ ወይ ደግሞ ሪኮንፊገር ማድረግ አይጠበቅብንም። ሶ እንዲስ ኮንቴክስት የአድሚኑ ወርክሎድ ደግሞ ስራው ምን ይሆናል ይቀንስለታል። ስራ መቀነስ እንችላለን ማለት ነው። and also it is applicable for large organizations ማለት ነው። ላርጅ የሆነ ኔትወርክ ዲዛይን ካለን ኔትወርክ ቶፖሎጂ ካለን ዳይናሚክ ራውቲንግን አፕላይ ማድረግ እንችላለን ማለት ነው። ሶ in the case of static routing is applicable for only small organization ነው ማለት but in this context ላርጅ ኦርጋናይዜሽን ካለን ወይ ደግሞ ላርጅ ኔትወርክ ዲዛይን ካለን ዳይናሚክ ራውቲንግን አፕላይ ማድረግ
እንችላለን ማለት ነው። እንደ ናዘሯን ኢዚ ኦፍ ዩዝ ነው፣ ኢዚ ነው ለመጠቀም ምክንያቱም ያን ያክል ኮንፊግሬሽን አስፈልገው ኢቨን ቼንጅም ቢኖር ምንድን ነው ብዙ እንትን አይኖርም ማለት ነው፣ ኮንፊግሬሽን አይኖርም ማለት ነው። ሶ ኤንድ ኢዚ ቱ ኮንትሮል ማድረግ እንችላለን፣ በቀላሉ ኮንትሮል ማድረግ ይቻላል ማለት ነው። ኤንድ አናዘር ዋን ኢት ሳፖርትስ ሞር ኮምፕሌክስ ራውቲንግ አልጎሪዝምስ ማለት ነው። ይሄኛው ደግሞ ሞር ኮምፕሌክስ የሆኑ ራውቲንግ አልጎሪዝሞችን ሳፖርት ያደርጋል። ለምሳሌ እንደ ኢአይጂአርፒ፣ እንደ ኦኤስፒኤፍ፣ ሪፕ የመሳሰሉ ዳይናሚክ ራውቲንግ ፕሮቶኮሎችን ሳፖርት ያደርጋል ማለት ነው። ሶ ሞስትሊ ስለ ዳይናሚክ ራውቲንግ ካወራን ሃይ የሆኑ ዳይናሚክ ራውቲንግ ፕሮቶኮሎችን ሳፖርት ያደርጋል። ስለነሱ ምናይ ይሆናል ማለት ነው። ኦኬ ሶ አናዘር ዋን ፌለር ካለ ፌለር ኦፍ ዘ ሊንክ ካን ኖት አፌክት ዘ ሆል ኔትወርክ ማለት ነው። ሶ ኢቭን አንድ ፌለር ካለን የሌላውን ኔትወርክ ምን አያደርግም አፌክት አያደርግም። ምክንያቱም አውቶማቲካሊ ሌላኛውን ፓዝ ወይ ደግሞ ሊስት ሆፕ ካውንት ያለውን ቹዝ ማድረግ ይችላል በራሱ ማለት ሶ ኢን ዲስ ኮንቴክስት ኢቭን if we have network failures then that failure cannot affect the whole network ማለት ነው። ሶ ይሄኛው ሞር ፕሪፌሬብል ነው። በት ኢን ዘ ኬዝ ኦፍ ስታቲክ አይታችሁ ከሆነ አንድ ፌለር ካለ ሁሉም ኔትወርክ ዳውን ያደርግብናል። ምክንያቱም ማኑዋሊ ነው ሴት የተደረገው ማለት ሶ ኢን ዲስ ኬዝ there is no manual configuration ማለት so everything has been done automatically. So if there is network failure or if one path is down then automatically the another path will be selected ማለት ነው። and another one disadvantage ምንድነው ነው? አሁን አድቫንቴጅ ካየን በኋላ ዲስአድቫንቴጅ ሊኖረው ይችላል። ሶ ዲስአድቫንቴጅ ምንድነው? it will ask advanced skill ማለት ነው። ሶ ይህን ስፔሻሊ ኮምፕሌክስ የሆኑ ራውቲንግ ፕሮቶኮሎችን እንደ ኢአይጂአርፒ፣ እንደ ኦኤስፒኤፍ፣ እንደ ሪፕ ያሉ ነገሮችን አፕላይ ለማድረግ ሶ ኢት ዊል ሪኳየር አድቫንስድ ስኪልስ ማለት ነው። አድቫንስድ ስኪል ይጠይቃል ማለት ነው። ዲስ ኮንቴክስት እንደ ናዘሯን ለስ ሴኪዩርድ ዛን ስታቲክ ራውቲንግ ነው። ምክንያቱም ማኑዋሊ ሴት አድርገን እንደምታውቁት ማኑዋሊ የሆነ ነገር ትንሽ ሴኪዩርድ ሊሆን ይችላል። ሶ ይሄኛው ግን ሴኪዩርድ አይደለም። ምክንያቱም ቹዙ ኢቭን ቤስት ፓዝ ቹዝ የሚደረገው አውቶማቲካሊ ስለሆነ ሶ ዲስ ኢዝ ለስ ሴኪዩርድ ዛን ስታቲክ ራውቲንግ ማለት ነው። and another one uses more resources ነው። resource definitely it will use resource utilization like CPU, RAM and other memories ማለት ነው። ሶ ይሄኛው more ሪሶርስ ዩቲላይዝ ያደርጋል። ምክንያቱም ኮምፕሌክስ አልጎሪዝም ነው ደግሞ ብዙ ፓዝ አለን። ሶ ኢቭን ላርጅ ኦርጋናይዜሽን አፕሊኬብል የሚሆኑ ሶ ዴፊኒትሊ ኢት ዊል ሪኳየር ማለት ነው ሞር ሲፒዩ ኤንድ ራም ማለት ሶ ዲስ ኢዝ ዲስአድቫንቴጅ ማለት ኤንድ ኦልሶ ሞር ኮምፕሌክስ ኢምፕሊሜንቴሽን ነው። ሶ ኢቭን የሚጠይቀው አድቫንስድ ስኪል ነው። ሶ ፎር ኢምፕሊመንት ለማድረግም ትንሽ ከበድ ይላል። ደግሞ ኢት ዊል ሪኳየር አድቫንስድ ስኪልስ ማለት ነው። ሶ ይህን አለን ዲስአድቫንቴጁ ይህን ይመስላል። ኤንድ ኔክስት ስለ ዳይናሚክ ራውቲንግ ካወራን ምን ይኖራል ብለናል? የተለያዩ ዳይናሚክ ራውቲንግ ሜተዶች አሉ ማለት ሶ ኮመን ታይፕስ ኦፍ ዳይናሚክ ራውቲንግ የምንላቸው እንደ ኦኤስፒኤፍ አለ፣ ሪፕ አለ፣ ኢአይጂአርፒ አለ፣ አይጂአርፒ አለ፣ አይኤስ ደግሞ ኢንተርሚዲየት ቱ ኢንተርሚዲየት የሚባለው ማለት ነው። ኢንተርሚዲየት ስቴት ቱ ኢንተርሚዲየት ስቴት የሚባለው ማለት ነው። እነኚህ ዲ ኮመን ታይፕስ ኦፍ ዳይናሚክ ራውቲንግ ፕሮቶኮሎች ናቸው ማለት ነው። ዳይናሚክ ራውቲንግን አፕላይ ለማድረግ ወይ ደግሞ ኮንፊገር ለማድረግ ግዴታ ስለነዚህ ምን ማድረግ አለብን? ማወቅ አለብን ማለት ነው። ሶ እያንዳንዳቸውን በተለያየ ቪዲዮ የምናይ ይሆናል። ሞር አሁን እዚህ ጋር ነው ፎከስ ማድረግ ያለብን ምክንያቱም in today's production network everything has been done by automatically. So since we are taking dynamic routing, so we have to know about OSCPF, we have to know about RIP, and we have to know about EIGRP, and we have to know about the intermediate state to intermediate state and other routing protocols ማለት ነው። Then everything will be easy ማለት ነው። So በአሁኑ ሰዓት ወይ ደግሞ ኢንቱዴይስ ፕሮዳክሽን ኔትወርክ ፕሮዳክሽን ኔትወርክ የተለያዩ ወይ ደግሞ ኢቭን ሆም ኔትወርክ አለ ወይ ደግሞ እንደ ዩኒቨርሲቲስ ሊሆን ይችላል ወይ ደግሞ ቢግ ኦርጋናይዜሽን ራን የምታደርጉ ከሆነ
ይሄኛው ነው ሞር ሪኮመንድ የሚደረገው ዳይናሚክ ራውቲንግ ማለት ሶ ሲንስ we are designing large organization network, so we have to know about such kinds of routing protocols ማለት ነው። ሶ እያንዳንዳቸውም በተለያየ ቪዲዮ የምናይ ይሆናል ማለት ነው። ሶ ኮንፊግሬሽኑን ከማየታችን በፊት ስለነኚህ ማወቅ ይጠበቅብናል ማለት ነው። ሶ ከዚህ በኋላ ማሳያችሁ እያንዳንዳቸውን ራውቲንግ ፕሮቶኮሎችን በተለያየ ቪዲዮ እየሰራን ኢምፕሊሜንቴሽኑን ወይ ደግሞ ኮንፊግሬሽኑን የምናይ ይሆናል ማለት ነው። ሶ ለዛሬው ያለኝ ይሄ ነው። ሶ በኔክስት በሌላ ቪዲዮ እነኝን ራውቲንግ ፕሮቶኮሎችን የምናይ ይሆናል። እስከዛው መልካም ቆይታ። አይ ቲንክ ይህን ቪዲዮ ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት ላይክ፣ ሰብስክራይብ፣ ሼር አድርጉት። ኔክስት በሌላ ቪዲዮ እንገናኛለን። እስከዛው መልካም ቆይታ። ባይ ባይ።